بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ወንድሞች እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ሳምንት የጀመርነውን በኢስላም ወንድማማችነት ወይም በአላህ ሱብሃነሁ ወተዓላ ጥላ ስር ያለ የወንድማማችነት ባህሪና ያንን የወንድማማችነት ሁኔታ ደግሞ የሚያደፈርሱ ወይም የሚያበላሹ ነገሮችን በተወሰነ ደረጃ ከሱረቱል ሁጁራት አላህ ሱብሃነሁ ወተዓላ ኢነመል ሙእሚኑና ኢኽወቱ ፈአስሊሁ በይነ አኸወይኩም ወንድማማቾች የሚባሉት ሙእሚኖች ናቸው ወይም ሙእሚኖች ሲባሉ ወንድማማቾች ናቸው ብሎ አላህ ሱብሃነሁ ወተዓላ ከገለጸውና ከባህሪያቸው አንዱ ደግሞ ይህን ወንድማማችነት ለመጠበቅ በመሐከላቸው እርቅን ያሰፍናሉ። በመሐከላቸው በሚከሰቱ አለመግባባቶች መሃል በመሐከላቸው የሚያስታርቁ አካሎች ኖረው ያንን የተጣላውን አካል በማስታረቅ የማስታረቅ ስራ እየሰሩ የወንድማማችነቱ ሁኔታ ሳይቋረጥ በጥሩ ሁኔታ እንዲቀጥል ያግዛል የሚለውን የቁርአን አያት እያየን በመጨረሻ ደግሞ ወንድማማችነትን የሚያበረቱ ነገሮች ወይም የሚያጎለብሱ ነገሮች ወይም ወንድማማችነት እንደተነከረ የሚያቆዩ ብለን የተቀሰናቸው የተለያዩ መተዛዘን መተሳሰብ አንዳንድ ጉዳዮች በሚመጡበት ወቅት በዛ ጉዳይ ላይ መተባበር የመሳሰሉት ብለን አንዳንድ ሁኔታዎችን ተቀሰን ነበር። ከዛ በኋላ ወደ መዝጊያ አካባቢ ላይ سنነጋገር የነበረው ወንድማማችነትን የሚያጠፉ ነገሮችም ደግሞ አሉና እነዛን እንድንጠበቅ ዘንዳ የግድ ልንወያያቸው ይገባል። ወንድማማችነት ስንል ባለፈው ጊዜም አንስተናል በጥያቄ መልኩም አንድ ወንድማችን አንስቶት ነበር እህትማማችነት ወይም ሴቶቹንስ አይጨምርም ወይ የሚለው ነገር ተነስተ ነበር። ወንዶቹንም ይጨምራል ሴቶቹንም ይጨምራል ኡኹዋ የሚለው قالوا راسو اخ يميلو قال عند لاي كلهم يياذنوا بميل وندنا سيت باسلام قداي لاي بتككلو يه لسيت نو يميل نجر كلمهطا بستقرى يه لوند نو يميل حق كلمهطا بستقرى باتقالاي الله سبحانه وتعالى ان انت يامناچو بميلبت وقت وندونم سيتونم يمياكاتت مهونون ايتنال بالفو ካነሳናቸው ወንድማማችነትን የሚያደፈርሱ የሚያበላሹ ነገሮች ብለን ያነሳናቸው ነገሮች የመጀመሪያው ሱኽሪያ በቁርአኑ ላይ እንደተጠቀሰው ያ አዩሃ ለዚና አመኑ ላ ይስኸር ቀውሙ ሚን ቀውሚ ዐሳ አን ይኩኑ ኸይራ ሚንሁም ወላ ኒሳኡ ሚን ኒሳኢ ዐሳ አን ይኩነ ኸይራ ሚንሁን ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ ቢእሰ ልስሙ ልፍሱቁ ባዕደ ልኢማን ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን። አላህ ሱብሓነሁ ወተዓላ ወንዶችም ሆኑ ሴቶች እርስ በርሳቸው አንዳቸው በአንዳቸው ላይ ሊያሾፍ ሊቀልድ ሊያላግጥ ሊሳለቅ እንደማይገባው አላህ ሱብሓነሁ ወተዓላ ጠቅሷል። ምክንያቱም አንዱ በአንዱ የሚተካካ የሆነ ችግር ያለበት አንዱ ባንዱ ካንዱ የተሻለው የሆነ ሁኔታዎች ያሉበት ሁኔታ ያለበት ሁኔታና አላህ Subhanahu Wa Ta'ala ብቻ የተሻለውን የሚያቀው አላህ ብቻ መሆኑን ጠቅሶ አላህ Subhanahu Wa Ta'ala عسى ان يكون خيرا منهن ሴቶችም ብትሆኑ ካንዷ ሴት ባንዷ ላይ የምትታሾፈው ወይም የምትቀልድባት የሆነ ጉድለት እንዳለባት ተሰምቷት ቢሆንም ያ ጉድለት ግን አላህ ጋር ሱብሃነሁ ወተዓላ እንደ ጉድለት የማይታሰብ ሊሆን ይችላል። በሌላ ደግሞ خیر ነገሯ ያቺ አላህ ዘንድ ሱብሃነሁ ወተዓላ የበለጠች የምትሆንበት ሁኔታ አለ። ስለዚህ አላህ ሱብሃነሁ ወተዓላ ከአላህ የሚመጣው ነገር በሙሉ ለማናችንም خیر ነው። ከአላህ የሚመጣ ነገር በሙሉ خیر ነው።
ስለዚህ በዛ ነገር ላይ ግን እርስ በርሳችን ልክ ራሱ እንደሰራው ለምሳሌ አንድ ቆንጆ በመልኬ ቆንጆ ነው የሚል ሰው ቆንጆ ነኝ ብሎ የሚያስብ ሰው ሌሎች ላይ የሚያሾፍ ከሆነ ያንን ቁንጅና እኮ ራሱ አይደለም የሰራው በአብዛኛው ሰዎች እርስ በርሳቸው የሚያሾፉበት ወይ የሚቀልዱበትን ጉዳይ ራሳቸው አይደለም ያመጡት ሁላችንም ራሳችንን አላመጣንም ማን ነው ያመጣን አላህ Subhanahu Wa Ta'ala ነው ስለዚህ አላህ Subhanahu Wa Ta'ala ነው ማን የተሻለ እንደሆነ የሚያውቀው ለዚህ ነው አንድ ሐዲስ እናስተውሳለን ነብዩ ጋር ሰለላሁ ዐለይሂ ወሰለም ሰሃባዎችም አብረው ቁጭ ብለው ባሉበት ሁኔታ አንዱ ሰሃቢ ረዲየላሁ ዐንሁ ይገባል በዚህ ጊዜ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ما تقولون في هذا በዚህ ሰው ጉዳይ ላይ ምን ሐሳብ አላችሁ ወይም ስለዚህ ሰውዬ ምን ሐሳብ ተጣላችሁ ሲባሉ ያ ሰው በተለምዶ ከዝቅተኛ ህብረተሰብ ከመባሉት በሀብትም በዘርም በመሳሰሉት በተለምዶአቸው በነሱ አካባቢ ያ አይነት ሰው ነበርና ምን አሏቸው በሚያቁት በባህላቸው አደጋገር ይህ ሰው ምንም ማለት አይደለም አሉ لو خطب لا يزوج ولو تكلم لا يسمع ميست بيطيق አይሰጠው بيناገርም የሚሰማው የለም ولو شفع لا يشفع منالبات كهونه سوتش غا شمغلና ተብሎ ቢላክ ያ شمغልናውም እሱ ዘንድ ተቀባይነት የለውም ብለው የዛን ሰውዬ ማንነት በጣም አውርደው ነገሯቸው ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ግን ሌላ አንድ ሰው ደግሞ ገባ በተለምዷቸው በነሱ በሚያቆት ሁኔታ ያ ሰው በጣም የተከበረ የመሳሰሉት ሰው ነው እና ምን አሉ ይህ ሰውዬ በጣም የተከበረ ሰው ስለዚህ ሰውዬስ ምን ሐሳብ አላችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቋቸው ይህ ሰውዬማ ሚስት ቢጠይቅ ወዲያው ይሰጠዋል ሽምግልና ቢላክ ወዲያው እሺ ይባላል የመሳሰሉትም ብለው ከዛኛው በተቃረነ መልኩ በጣም የተለየ ነገር ተናገሩ بزي وقت نبي صلى الله عليه وسلم منالو ان مثل هذا الذي قلتم فيه كذا وكذا يعني اندزا دكامون يجلصاچوبت سويه كندزي حيناتو مريتن كمولاچو وي ميل الارض مريتن كمولو سوت يتشاله نو قالو نبي صلى الله عليه وسلم لذلك نبي صلى الله عليه وسلم يهنن نجر يهنن بارت الله سبحانه وتعالى ني ياساوقاچو ምክንያቱም አላህ Subhanahu Wa Ta'ala ሚስጥር የሆኑ ድብቅ የሆኑ ጉዳዮችን ለማስተማር ሲባል الا من ارتضى من رسول بلو በሱራቱ الجن ላይ አላህ Subhanahu Wa Ta'ala غيب የሆኑ ነገሮችን ለሩሱሎች ሚስጥር የሆኑ ነገሮችን ለሩሱሎች እናሳውቃቸዋለን ያስተምሩበት ዘንዳ ባለው መልኩ አላህ Subhanahu Wa Ta'ala አሳውቋቸው ይህ ሰው ምን አይነት እንደሆነ ገልጸዋል ስለዚህ በእኛ እይታ ምናልባት ይህ ሰው ደካማ ነው አይራባም ወይም የመሳሰሉት የሚባል ወይም እንዲህናት እሷ እንዲህናት ተብሎ የምትገለጸው የሆነው እህታችን ወይም ደግሞ ወንድማችን ግን አላህ ዘንድ Subhanahu Wa Ta'ala ግን ምን አይነት እንደሆኑ ማን ነው የሚያውቀው አላህ ብቻ ነው የሚያውቀው ስለዚህ ማናችንም በማናችንም ላይ የመቀለድ የማሾፍ የማንጓጠጥ የመሳለቅ መብት የለውም ይህንን ነው አላህ Subhanahu Wa Ta'ala የዘጋው ሌላው ይህንን በመናነሳበት ወቅት በትክክል ይታወቃል ብዙ በጣም ብዙ የወንድማማችነትን ከመያበላሹት ምክንያቶች አንዱ ይህ ሆኖ ነው እናገኘው በተለያዩ አንዳንድ መቀማመጦች ላይ አንዱ የሆነ ሰውን አንስቶ በዛ ጉዳይ ላይ በሆነ ጉዳይ ላይ ተችቶ ነው የሚነሳው ወይም ደግሞ አሹፎበት የመሳሰሉት ሌላው ቀርቶ በጣም በሚያሳዝን ሁኔታ አንዳንድ የባልና ሚስት ኢሹዎች ሌላው ቀርቶ እስከ ፍርድ ቤት የሚደርሱ ሲታዩ አንዳንድ ጊዜ ከዚህ ጋራ የመነጩ ሆነው ይታያል ምናልባትም እሷ ባለባት የተለያዩ ድክመቶች በዛ ላይ በተለያየ አይነት መልኩ ሲያሾፍባት ወይም ሲቀልድባት ወይም በተቃራኒው እሷ እሱ ላይ በመታሾፍበት ወቅት ከሚነሳ ጥላቻ የሚመጡ አንዳንድ ይህን ተንተርሰው የሚመጡ አንዳንድ አላስፈላጊ እርምጃዎች የተነሳ ምናልባት ተዳራቸውን በጣም አደገኛ ሁኔታ ላይ የሚደርሱ ሰዎች አሉ። በቤተሰብ ደረጃ በመሳሰሉት። ስለዚህ ይህንን ሁሉ በር አላህ Subhanahu Wa Ta'ala ሱረቱ الحجرات ላይ በአንዲት አያት በደንብ አድርጎ አብራርቶልን ዘግቶታል። ስለዚህ ከቁርአን ጋር ግንኙነት ያለው ሰው ቁርአኑን በማንበብ በመረዳት
በማወቅ ላይ የተመሰረተ ህብረተሰብ ኢንሻአላህ እንዲህ አይነት ጉዳዮችን ለመጠበቅና ለመከልከል በጣም የተመቻቸ ሆኖ ይገኛል። ስለዚህ የተሻለ የሆነ ህብረተሰብ የተሻለ የሆነ የተፋቀረ የተዋደደ አይነት ህብረተሰብ ነው የሚሆነው። ስለዚህ ይህንን ነገር በልጆቻችንም ላይ እንደዛው ያሰረጽን ህብረተሰቡን በተሻለ አይነት መልኩ ከቁርአን ጋር በሚሄድ አይነት ባህሪ ለናሳድገው ይገባል። ይህ መቀለድ የሚለው በመጨረሻ ከመዝጋቴ በፊት የማነሳው እንዲሁ በዘር ጉዳይ ላይ የሚነሱ የተለያዩ ጆኮች አሉ፣ የተለያዩ ቀልዶች አሉ። አንዱን ዘር አንቋሸው አንዱን ዘር የሚክቡ ወይም ደግሞ አንዱ የተለያዩ ዘሮችን የተለያዩ ባህሪ ሰጥተው ግን መጨረሻቸው ግን ምንድነው? አንዱ ዘር የተሻለ እንደሆነ የመግለጽ ባህሪ ነው ያላቸው። እንደዚህ አይነቶቹ በሙሉ ከቀልዶቹ ጀምሮ ከተለያዩ የማሾፎች ጉዳዮች ጀምሮ በአጠቃላይ ከኢስላም አንግል በሚታዩበት ወቅት በጣም አደገኛ የሆኑና ወንድማማችነትን ከሚሸረሽሩ ጉዳዮች አንዱ ስለሆኑ እንደ ሙስሊም እንደ ሙእሚን ለንጠበቃቸው ለንከለከላቸው የሚገቡ ሆነው ነው የምናየው። ከዛ በማስከተል የተቀሰነው ተጀሱስ አንዱ ሰው በአንዱ ላይ ወይም አንዷ በሌላዋ ላይ ወይም አንዱ በሌላዋ ላይ ወይም አንዷ በሌላው ላይ አራት አይነት ሳይድ ማለት ነው። ወንድ ለወንድ ሴት ለሴት ወንድ ለሴት ሴት ለወንድ በሁሉም አይነት መልኩ የሚደረጉ የሆኑ በሰው ለሰው ስለላ ሰውየው ምን ያደርጋል ተደብቆ ምንድነው የሚያደርገው ያንን ለማወቅ የሚደረግ ጥረቶች በአጠቃላይ በእስላም ተጀሱስ ይባላሉ። ስለላ ማለት ነው። ስለላ በእስላም የተከለከለ ነው። ሌላው ቀርቶ የቅርብ ቤተሰቦቻችን ልጆቻችን እንኳን ቢሆኑ ልጆቻችን ምን ያደርጋሉ በማለት ለማለት ብለን እንኳን የስለላ አይነት አካሄዶችን መሄድ የለብንም። ምናልባት ተሐሱስ የሚባል ነገር አለ በአረብኛው። ሌላው ቃል ተሐሱስ ማለት ለልጆቻችን ፍንጭ ያገኘን ከሆነ በልጆቻችን ላይ ምናልባት ወደ መጥፎ አቅጣጫ ሊወስዳቸው የሚችሉ የሆኑ አላስፈላጊ ጉዳይ ውስጥ እንደገቡ የሚያሳዩ ፍንጭ ካለ ያቺን ፍንጭ ተከታትለን ትክክለኛ ነገር ላይ ደርሰን እነዛን ልጆቻችንን ወደ ትክክለኛ መስመር ለማምጣት የምናደርገው ጥረት ምናልባት ችግር የለውም። ከዛ ውጪ ግን ማንም ሙስሊም ማንም ወንድሙ ላይ ወይም እህቱ ላይ ወይም በተቃራኒው እህት ወንድሟ ላይ የሚደረጉ ስለላዎች ባልና ሚስትም እንደዛው ሚስት ባሏ ላይ ባል ሚስቱ ላይ የሚደረጉ ስለላዎች በእስላም የተወገዙ ናቸው። አላህ ሱብሃነሁ ወተዓላ ولا تجسسوا يا ايها الذين امنوا اجتنبوا كثيرا من الظن ان بعض الظن اثم ولا تجسسوا ስለዚህ ስለላን የመሰሉ ነገሮችን በአጠቃላይ በተለያዩ እዚህ ጋር ምናልባት ሰፋ አድርገን سنናየው እንደዛው ምናልባት ወንድም ለወንድም እህት ለእህት እንደዛው እንዳልነው ሁሉ አንዳንዴ እስላማዊ ድርጅቶች ለእስላማዊ ድርጅቶች በጣም ከመያሳዝንና አንዳንዴ ከመንሰማው በጣም አደገኛ ከሆነ አካሄድ የሙስሊም ድርጅቶች ተብለው እስላማዊ ስብሰባ እየተደረገ ነው እየተባለ በድብቅ የንግግሮቻቸውን የሚቀርጹ ሰዎች አሉ። ከወንድሞቻቸው ጋር መኪና ላይ ወይም ቤታቸው ውስጥ አብረው በተለያየ ወንድሜ ነው ብሎ ሊያማክረው በተቀመጠበት ሁኔታ ላይም እንደዛው ድምጹን ቁጭ አድርጎ የሚቀርጸው አለ። ይህ ሁሉ ከስለላ ተግባር አጸያፊ አላህ ሱብሃነሁ ወተዓላ የማይደግፈው ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ላይ ያስጠነቀቁት የሆነ ነገር ነው። ጭራሽ ደግሞ አንዳንድ ጊዜ ጭራሽ ያለማፈራቸው አንዳንድ ሰዎች እኔ ከገሌ ቦታ በስብሰባ ቦታ ላይ የቀረጽኩት ነገር አለኝ አወጣዋለሁ ብሎም የሚያስፈራሩበት አንዱ ካንዱ ጋራ በዚህ ደረጃ የዝቅ ብለው የሚታዩበት ሁኔታ አለ። ይሄም ከእስላም ጋር አይሄድም። ሐቅ ስለሆነ መማማር አለብን ይሄንንም። ምክንያቱም አንድን ወንድማችንን በሚያናግረን ወቅት ወይም የሆነ ስብሰባ ቦታ ላይ ዘግቶ ከኛ ጋር በሚያወራበት ወቅት ያ ወሬ በመሐከላችን እንዲቀር ፈልጎ ነው ሌላ ሰው ሳይስገባ ከኔ ጋር ያወራው። ግን እሱ በማያውቀው ሁኔታ ተደብቄ
እሱ ላይ የሆነ ነገር ማድረግ ሁለት ነገሮችን ይጋፋል። አንደኛ ይህ አሁን ካልነው ተጀሱስ ውስጥ ይገባል። ሁለተኛው ደግሞ ምናልባት በተቃራኒው ብናየው ያ ሰው እሱ ላይ ይሄ ነገር ቢደረግበት ይወዳል ወይ ብለን መጠየቅ አለብን። የኡኹዋ ገመድ የወንድማማችነትን ገመድ በጣም አጥብቆ ጥሩ አይነት አካሄድ ለመሄድ ከተፈለገ አንድ ሐዲስ ይበቃል ብለው አንዳንድ ዑለማዎች ከሚጠቅሱት ምንድነው እሱ من كان يؤمن بالله واليوم الآخر عند لا يؤمن أحدكم حتى يحب لأخيه ما يحب لنفسه عندكو أمان أيهونم ويم أمنتو يتموال أيهونم لو اندمو لراسو يمي ودو النقر لو اندمو اسكال ودد درسل ابن حجر رحمه الله ينن حديث بميابرا ربت وقت فتح الباري لاي من الالو اندزاو امام النووي رحمه الله اندزاو من يلالو هنا الحديث بما يبرروبته اندزاو لا يؤمن احدكم حتى يكره لاخيه ما يكره لنفسه لو اندمو لراسو يمي طلاونم نجر اندزاو اسكال طلالت درس ويم اسكال طلا درس اندزاو امنته يتموال لا يهون ميلال سلازي اندزي عينتوچو يا اسلام ممرياوچ مندنو مياسايون ራሳችን ሊደረግብን የማይፈልገው ነገር በሙሉ ማንንም ላይ ልናደርግ አይገባም። እንደዛው ደግሞ ራሳችን የምንጠላውና የማንደግፈው ነገር ሰዎች ላይ አናደርግም። እንደዛው ደግሞ በጣም የምንወደው የምንደግፈው የሆነ ነገር ደግሞ ወንድሞችና እህቶቻችን እንዲያገኙልን ጥሩ የሆነ ምኞት ውስጣችን ሊኖር ይገባል። ይህ አይነቱ ሁልጊዜ ኢንሻአላህ ወንድማማችነትን ጠብቆ ያቆያል። ከዚህ ግን በተቃራኒው ቀደም እንዳልነው ስለላ የመሳሰሉት ነገር ውስጥ ገብቶ ወንድሞችን ማዋረድ ድርጅቶችን ማዋረድ እስልምናን ላይ የሚሰሩ አንዳንድ ወንድሞች እርስ በርሳቸው በዚህ ጉዳይ ላይ በመጣላት ኡመቱን ለተለያዩ አንዳንድ ነገሮች መዳረግ ይሄ በአጠቃላይ ከእስላም ፈጽሞ የማይታሰብና ከእስላም የማይጠበቅ ሙስሊም ከሚባል ህብረተሰብ የማይጠበቅ የሆነ ጉዳይ ነው። በሌላው የቁርአን አያት ላይ ኢነል ለዚና ዩሪዱና አንተሺዓ አልፋሂሸቱ ፊልዚና አመኑ በሙእሚኖች መሐከል የሚሰሩ አንዳንድ ጥፋቶችን የሚያጎሉና እነዛን ጥፋቶች በህዝብ የሚያሰራጩ የሆኑ ሰዎች በዱንያም በአኺራም ላይ ውርደት አለላቸው ያአላህ ሱብሃነሁ ወተዓላ ቅጣት በመጨረሻውም ይጠብቃቸዋል የሚል አያት ሱረቱ ተውባ ውስጥ ደግሞ እንዲሁ እናገኛለን። ሌላው እንዲሁ በጣም ወንድማማችነትን ከሚያበላሹ ነገሮች ተብለው ከሚጠቀሱት ነገሮች እዚሁ የቁርአን አያት ላይ ተጠቀሰው ሱ አዝን ነው መጥፎ የሆነ ጥርጣሬ ወንድም ሆነ ሴት በህብረተሰቡ መሐከል እርስ በርስ መጥፎ የሆነ ጥርጣሬ በጥርጣሬ ላይ የሚገነቡ ማንኛውም ነገሮች በእስላም ضلال ናቸው ጥመት ናቸው። አላህ Subhanahu Wa Ta'ala ስለ በፊት ህዝቦች ስለ ጠፉት ህዝቦች ስለ ነሳራዎች ስለ አይሁዶች ስለ መሳሰሉት በሚያወራበት ወቅት አላህ Subhanahu Wa Ta'ala ان يتبعون الا الظن وما تهوى الانفس የሚከተሉት ጥርጣሬ የሆነ መንገድ እና ነፍስያቸው ወይም ስሜታቸው የነዳቻቸውና የፈለጉትን እንጂ መቼ ቁርአኑን መቼ አላህ Subhanahu Wa Ta'ala ያዘዛቸውን ሆነና ይላል እየተቢዑና ኢላ ዘነ ወማ ተህወ አንፉስ እየተቢዑና ኢላ ዘን ብዙ ቦታ ላይ ነው አላህ Subhanahu Wa Ta'ala የሚከተሉት እነሱ ጥርጣሬ ነው ጥርጣሬ ነው። ስለ ነብዩላህ ኢሳ አለይሂ ሰላም ጉዳይ አላህ Subhanahu Wa Ta'ala አንስቶ እንደዛው وما لهم من علم بفصم اوقات የላቸውም في وهم في شك منه ترتر ውስጥናቸው ترጣሪ ውስጥናቸው ይላል الله سبحانه ስለዚህ በጉዳያችን ላይ ሁሉ ጊዜ በእስላም لا ريب فيه الله سبحانه وتعالى بالقران لا እንዳለው ስተታዊ የሆኑ የሚያጠራጥሩ የመሳሰሉት ነገሮችን الله سبحانه وتعالى አላካተተልንም ግልጽ የሆነና ትክክል ነው አላህ ብሏል ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብለን በግልጽ የምናስቀምጠው ጉዳይ ላይ ነው የምናሸራሽረው። እንደዛው አንድ ወንድም ላይ አንድ ሰው እንዲህ አርጓል ለማለት አላህ Subhanahu Wa Ta'ala በቁርአን ላይ ምስክር አምጡ ይላል። ባልና ሚስቶችን በተመለከተ ለምሳሌ በሚካሰሱበት ወቅት አራት ምስክር ካላመጣች አራት ምስክር ካላመጣ ብሎ አላህ Subhanahu Wa Ta'ala በምስክር ላይ ነው ያቆማቸው።
ነብዩም ሰለላሁ ዐለይሂ ወሰለም አንዳቹ ባንዳቹ ላይ አንድ ነገር መጥቶ ክስ ነገር በሚያቀርብበት ወቅት አልበይነቱ ዐለል ሙድዒ በሚገልጽ አንድ ነገር እንዲተደርጓል በሚል ሰው ላይ መጀመሪያ ምን ማምጣት አለበት ማስረጃ ማምጣት አለበት ይላል። ስለዚህ በማስረጃ ላይ የተመሰረተ የሆነ ዲን ነው ያለን ቁል ሃቱ ቡርሃነኩም የሚል ዲን ነው ያለን አምጡ ማስረጃችሁን እንኩንቱም ሳዲቂን እውነተኞች ከሆናችሁ አምጡት ያ የምትሉት ነገር አምጡ የሚል ዲን ነው ያለን አልহামዱሊላህ ከዛ ውጪ ግን በስማ በለው እንዲኮ አለ እንዲኮ አለች እንዲኮ አሉ እንዲኮ አሉ አሉ ተባሉ በሚባል በስማ በለው አገሩን የምናዳርስበት እስልምና የለን ያልተደረገ ነገር ተደረገ የተደረገ ነገር ተደረገ አልተደረገም እያልን ወይም የተሰበረን ታሸገ ሞተ እያልን ወይም አንዳንዴ ኤግዛጀሬት እየተደረገ እየተጨማመረበት አንዳንዴ እየተቀነሰበት አንዳንዴ እየተዛባ የሚቀርቡ የሆኑ ኢንፎርሜሽኖች ላይ የሚመሰረት የሆነ ምንም አይነት እውቀት የለንም በእስላም ስለዚህ ይህ ሌላው እንደዛው ነው ሌላው መጨረሻ ላይ ያነሳናት ነጥብ ጊባ የሚለው ጊባ አላህ Subhanahu Wa Ta'ala በቁርአን ላይ ولا يغتب بعضكم بعضا አንዳችሁ አንዳችሁን አይማ ሐሜት ማለት ነው ሐሜት የሚለውን ነብዩ ሰለላሁ ዐለይሂ ወሰለም ሲገልጹት አንዳንዶች ምናልባት በብዙ አንዳንድ ሰዎች የሚነሳ ነገር ነው ይሄ እንዴ እኔ ያለበትን የተናገርኩት እሱ ቢመጣም እለዋለሁ ይላሉ ሰይቷም እንደዛው እሷም በትመጣት እላዋለሁ ትላለች ሲጀመር ወይም ከጀምሩ አይሉትም ምክንያቱም ባህራቸውን እናቃለን ብዙ ጊዜ የሚያሙ ሰዎች ምንድነው የሚያደርጉት ቁጭ ብለው ይያሙ ይያለ ያ ሰው የሚያሙት ሰው ከመጣ ምን ያደርጋሉ ያንን ወሬ ቀጥ ያደርጋሉ ከዛ ምንድነው የሚሉት ወይ ስምህን ስናነሳው መጣ እድሜ ረጅም ነው ምናምን ብለው በዚህ አይነት መልኩ ነው የሚሸውዱት ወይም እንደዛ ብላ ነው እሷም የምትሸውደው ከዛ በኋላ ያለው የሚቀጥለው ሌላ ነው የሚሆነው አንድ እንደ እውነት ሊሆን ይችላል ግን እንደ ጆክ የሚወራ ነገር ትዝ ይለኛል አንድ ጊዜ ሴትየዋ ልጅቷን አስቀምጣ ልጃቸውን አስቀምጠው ባልየውን ያሙላታል ቁጭ ብለው አንቺ እንዲያልሽ እንዲገንዘቡ እንዲያሉ ብቻ በተለያየ መልኩ ልጅቷን ያን ሰውዬ እያነሱ ባሏን እያነሱ ይወቅሷታል መጨረሻ ላይ ባልየው ብቅ አለ እና ሲመጣ የምን ተፈረታቸውን ምን አሉ እንጂ ትዳር ጥሩ ነው ለመጂ ብለው ዘጉታል እንጂ ትዳር ጥሩ ነው ለመጂ ብለው ስናነሳ መጣ የመሳሰሉት እንደሚባለው በዛ አይነት መልኩ ሞሉት ይህ ነው ለዚህ ነው አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ይህንን አይነት ሰዎች አንስተው ነበር ሰሃባዎቹ ረዲየላሁ ዐንሁም ነብዩ ሰለላሁ ዐለይሂ ወሰለም እንደነ ያሉት አልጊበቱ አሉ ሐሜት ብሎ ማለት አንተዝኩረ አኻከ ወይም አንድ ወንድምህን ማንሳት ነው ፊማ የክራህ በሚጠላው ነገር እሱ በማይወደው ነገር እሱን አንስተህ ማውራት ይህ ነው ጊባ አሉ ማይወደውን ነገር አንስተህ እንዲህ አርጓል ወይም እንዲህ ብሏል ወይም እንዲህ ይላል ወይም እንዲህ ነው የመሳሰሉትን ብለህ ማለት ነው ያ ነገር ያለበት ከሆነስ ብሎ አንዱ ሰሃቢ ጠየቃቸው ኢንካና ما قلت ان كان ما فيه ما قلت يا يملو نجر ياللبت كهونه سالاچو كذا من قالو النبي صلى الله عليه وسلم ان كان ما فيه يا يمتلو نجر ياللبت كهونه فقد اغتبته بارغط امتهوال يهنوا حميتان ان لم يكن فيه ويم يالكو نجر كن كلين لبت السو لاي من قالو النبي صلى الله عليه وسلم فقد بهته من معناتنو فتركبت ወይም ዋሸህበት ማለት ነው ወይም ደግሞ በሐተሁ ማለት ፈበረክበት ማለት ነው አዲስ ወሬ በሱ ላይ ፈጠራ ነገር አመጣህበት ያ ደግሞ ምን ይሆናል ወንጀሉ በጣም ከፍ ይላል ከሐሜትም የበለጠ የሆነ ወንጀል ነው የሚሆነው ማለት ነው አፋኪን ይላቸዋል አላህ Subhanahu Wa Ta'ala በሌላው የቁርአን ላይ አፋኪን አፊም ይላቸዋል ወንጀለኞችና ፈብራኪዎች የወሬ ፋብሪካ አሉ አንዳንድ ሰዎች የሆነ ወሬ መሰራጨት አለበት እዚህ አካባቢ ሲሉ ያቃሉ ይሰሩታል ወሬውን ከዛ ላከፋፋዮች ሰጧቸዋል አከፋፋዮች ደግሞ በጣም በተቻለ መጠን በፈጠነ ሁኔታ ከንፋስ በፈጠነ ሁኔታ በየዓለሙ ያደርሱታል አሁን ደግሞ ቴክኖሎጂው መጥቶ በኮምፒውተር በፌስቡክ በፓልቶክ በመሳሰሉት በጣም በሚገርም ሁኔታ ወንጀላችንን እንደጉድ የሚያበዙልን ደግሞ ሁኔታዎች መጥተዋል
ስለዚህ በዚህ አይነት መልኩ ምናልባት ከዚህ በፊት በማውዝ ለማውዝ ወይም በአፍ ለአፍ ይሄድ የነበረው እንኳን ትንሽ ወንጀል ሳይታሰብ ግን አንዳንዴ በጣም በድርጅት ደረጃ በኮምፒውተር በመሳሰሉት በዜና ደረጃ በቴሌቪዥን በመሳሰሉት ሀሜትና የመሳሰሉት ወይም ወሬዎች ተፈብርከው የሚወሩበት ሁኔታ ላይ ነው ያለ ነው። ያ ሀሜት ሆኖ ምናልባት ግን በጣም ሌጋል መስሎ ትልቅ ስራ መስሎ አንዳንዴ የምናይበት ሁኔታ አለ። አላህ ይጠብቀን ሁላችንን። ስለዚህ ሙስሊም ሰው ሪባ ማለት ምን ማለት ነው? ትርጉሙን ያውቀዋል። ስለዚህ ምላሱን ከዛ ይቆጥባል ማለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ሪባን ቀጥሎ ምን ብሎ መሰለው? አይሁቡ አሐዱኩም አንያኩለ ለህመ አኺሂ መይተን ፈከሪህቱሙ። አንዳችሁ የሞተ ወንድማችሁን ስጋ መብላት ይፈልጋል ወይ አለ አላህ። فكرهتمو اي تطالوتالاچو ازاو ملسون ستا تطالوتالاچو ايه تطلا نجر نو مكنياتوم مانينياوم سو ايهن نجر ايفلغومنا فكرهتمو يهندن علماءچو سيجلصوت اندان علماءچ ميالو الله سبحانه وتعالى هاميتن يموت سو سغا مبلاتن ادرغو ياسمسلو يلال ياسمسلو اند يليلن سو مامات يليلن سو مامات يموتن سو اندا መደብደብ ነው የሚቆጠረው ጀግንነትም አይደለም ፈሪነትን ነው የሚያሳየው ያ የሚያማው ሰው ፈሪ መሆኑን ነው የሚያሳየው እንጂ ጥሩ ልብ ካለው ድፍረቱም ካለው እነት የሚለው ነገር ያ ሰው ጋር እንዲስተካከልና እንዲታረም የሚፈልግ ከሆነ ምንድነው ማድረግ ያለበት ቀጥታ እዛው ሰው ጋር ሄዶ ነው ከሱ ጋራ ሊያወራና ሊስማማበት የሚገባው እንጂ በጎን ሄዶ ሊያወራበት አይገባም እንግዲህ ይህና ሌሎችን ብዙ የሚነሱ ነገሮች አሉ። ግን እንዳልኩት የጊባ ወይም የሃሜት ነገር በጣም ሰፊና አገባቡ በውስጣችን በሁላችንም ላይ አገባቡ በጣም አስቸጋሪ ከመሆኑ የተነሳ ምናልባት አንድ ርዕስ የሚያስፈልገውና ብዙ ጊዜ ልንወያይበት የሚያስፈልግ መሆኑ ይታየኛል። ለዛሬ ምናልባት አዳዲስ የምንጨምረው ሌላ ወንድማማቾች መሐከል ጥፋትን ያመጣል ጉዳትን ያመጣል ተብለው ከመታሰቡት ነገሮች ሱረቱል ሁጁራት ላይ ከተጠቀሱት ውጪ የሆኑ ናቸው። እነዚህ በወንድማማችነት ዙሪያ ላይ የተያያዙ ምክንያቱም ርዕሱን ሳናልፈው አንዳንድ ጉዳዮችን ማንሳት ስላለብን ነው። ቁጣ ነው አልገضب ቁጣ። አንዳንድ ሰው ቁጣ የሚባለው ነገር መቆጣጠር ያቀተዋል። ምናልባት አንድ ወንድሙ የሆነ ነገር ካለ በዛ ነገር ላይ ቶሎ መልስ መስጠት ሊኖርበት ነው ምክንያቱም ስለሚቆጣ ቁጣውን መቆጣጠር ስለሚያቀተው። ለዚህ ነው ቁጣ የሚባለው ነገር በእስላም ፈጽሞ የተወገዘ ነገር ነው። ራስን መቆጣጠር መቻል አለበት። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰሃቢ መጣና ያ ረሱላህ አውሲኒ አላቸው ምከረኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። قال لا تغضب لا قال لا تغضب አትቆጣ አሉት ነብዩ ሰለላሁ ዐለይሂ ወሰለም። قال اوصني ሌላም ምከረኝ እንደማለት ነው። ሌላም ምከረኝ ሲላቸው قال لا تغضب አሁንም አትቆጣ አሉት ነብዩ ሰለላሁ ዐለይሂ ወሰለም። قال اوصني ሶስተኛም ሲላቸው قال لا تغضب አሁንም ሶስተኛም አትቆጣ አሉት። ይህ ሐዲስን ተንተርሰው ዑለማዎች ምን ይላሉ? ቁጣ ማለት በእስላም በጣም አደገኛ ቦታ ያለው መሆኑን ያሳየናል። እናም በፊት ለፊትም ስናየው የብዙ ህይወት መስቀልቀል መውጣት ምክንያት ይሆናል። አንዳንዴ ቁጣ ባልና ሚስት መሃል ባል ለትንሽ ደቂቃዎች ወይም ለትንሽ ሰከንዶች ባለ መታገስ በቁጣ ምክንያት ሚስቱን የሚፈታና ልጆቹን የሚበትናል። እንደዛው በአንዳንድ እንደዚሁ የሙስሊም ወንድማማችነት ዙሪያ በመናይበትም ወቅት እንደዛው ስንቶቻችን ወይም ስንቱ ነው አንዱን ወንድሙ ላይ በመቆጣቱ የተነሳ በአንድ ቃል ወይ በሁለት ቃል በመቆጣቱ የተነሳ የሚቆራረጠው? ነብዩ ሰለላሁ ዐለይሂ ወሰለም فلا تدابروا ጀርባ አትሰጣጡ ብለዋል። ነገር ግን ጀርባ ይሰጣዋል። ለምን ይሰጣዋል? ስለተቆጣ። የአንዳንድ ሰው ቁጣ ደግሞ አይበርደም። አንዳንድ ድርጅት ላይ ለምሳሌ ከተቆጣ ከዛ ድርጅት ተቆጥቶ ወጥቶ ያ ቁጣው ሳይበርድለት አንድ አመትም ቢፈጅ ሌላ ድርጅት እስኪመሰረት ሁሉ ቁጣው ውስጡ አለ። በጣም የሚገርም ነው ይሄ። ስለዚህ ቁጣ የሚባለው ነገር ውስጥን የሚበላ በጣም አደገኛ ራስንም በሰውየው ጀምሮ ሰውየውን የሚጎዳው ቀጥሎም ለህብረተሰቡም እንደዛው ቀውስ የሆነ ነገርና ወንድማማችነትን ከሚያበላሹ ነገሮች ነው። በአጠቃላይ ቁጣን አላህ ሱብሃነሁ ወተዓላ አይወድልንም።
عندهم أنداند عندنا ابن القيم رحمه الله سلا قطة بمين أقرب بتوقت كتنا أقرب اسميال قطة مالت إبليس يمجمرا سرا يسرو قطة نويلا إبليس ويم كجنوش يافنقت أو يهونو هلا چنم دموست يغبا يه يميو سو سو يهونونا ادغنيا يهونو يا الله سبحانه وتعالى انديو بينيام طلات يهونو ابليس يمجمراو طفاتو قطا نبره الله انديت سون يفطرال بلو تقطتو نو الله سبحانه وتعالى سجود ادرغو بميبالبت وقت سيعزاچو يا الله سبحانه وتعالى تعزاز لا لا مقبل مكنيات يهونو اندو قطا نو يلونال سلازي قطا ብዙ ጊዜ ከኸይር ነገርም ያግዳል ቁጣ በትክክል ነገሮችን ላይ ፍርድ እንዳይኖረን ያደርጋል ቁጣ ግብታዊ የሆነና አላስፈላጊ የሆነ እርምጃ ወስደን እንድንጸጸትም ያደርጋናል ስለዚህ ይህ ሌላው ለነጠነቀቀው የሚገባው ነው ነብዩ ሰለላሁ ዐለይሂ ወሰለም لا تغضب بلو የተናገሩት ሐዲስ ቡኻሪ ላይ ተዘግቦ እናገኘዋለን ሌላው ሐሰድ الله يطبقن كلنا حسد مالت مكنينت مالت سلا مكنينت باجرو اهونم ابن القيم رحمه الله يجلصت عند قال من يلال حسد وي مكنينت بلو مالت عند سو يهونه خير بمياغنيبت وقت وي عند طرو نجر سينورو عند سو ليلانياو لمن يي سو يهنن خير اغنيه بلو يميبسلسلبت مالت نو ይሄ ደግሞ በደንብ በአንክሮ በደንብ ሰዎች ጠለቅ አድርገው ካዩት ምን ማለት ነው እንዴት አላህ ሆይ ለዚህ ሰውዬ እንዴት ተሰጠዋለህ ብሎ አላህ Subhanahu Wa Ta'ala እንደ መኮነን ነው የሚታየው እና ምንም ያ ሰው ያን ነገር ሊያገኝ በማይችልበት ሁኔታ አንድ ሰው ስለተመቀኘ ያ ነገር አይመጣለትም በፍጹም ስለዚህ ምንም የማይጠቅም ሆኖ ነገር ግን እሱን በጣም በኃይለኛው የሚጎዳ የሆነ ነገር ሐሰድ ነው ነብዩ ሰለላሁ ዐለይሂ ወሰለም دب اليكم داء الامم قبلكم الحسد والبغضاء هي الحالقه لا اقول تحلق الشعر ولكن تحلق الدين ነብዩ ሰለላሁ ዐለይሂ ወሰለም በውስጣችሁ አንድ በሽታ አለች ያቺ በሽታ ሐሰድ ትባላለች ሐሰድ ማለት ምቀኝነት ነው ይህ ምቀኝነት የሚላጭ የሆነ ነው ይላል የሚላጨው ግን ጸጉር አይደለም ምን ነው የሚላጨው ዲን ነው የሚላጨው በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም በገለጹት ሁኔታ ምን ይላሉ ان الحسد ياكل الحسنات كما تاكل النار الحطب ምቀኝነት የሰውን መልካም ስራ ትበላለች ልክ እሳት እንጨትን ጭድን እንደምትበላው አይነት ብለው ስለዚህ እንደዛው ምቀኝነት የሚባለው ነገር ውስጡን አውቀን እንዴት ነው ምን ማለት ነው ተመኒ ዘዋል ኒዕመት አህል ያንድ ሰው ኒዕማ ከሱ ላይ እንዲነሳ ማሰብ ማለት ነው ይሄንን አይነት አስተሳሰብ በውስጣችን ያለ ሰው ካለን ልንፍቀው ይገባል አንድ ሰው خیر ሲያገኝ አንድ ሰው ቦታ ሲያገኝ አንድ ሰው ጥሩ የሆነ ቦታ ላይ ሲደርስ መብሰልሰል እዚህ ቆመን ማለት ሌላው ቀርቶ አላህ በሰጣቸው ነገር ላይ ራሳቸው ጥረው ግረው ለፍተው ባገኙት ገንዘብ ላይ አላህ በቸራቸው ጉዳይ ላይ እዚህ ግን አንዳንዱ ሰው ዳር ቆሞ ግን ያ ሰው ለምን አገኘ ብሎ ሲብሰለሰልና ሲጎዳ እናየዋለን ይህ አይነቱ በእስላም እንደዛው ወንድማማችነትን ከሚያበላሹ ነገሮች ነው ሌላው አልዓዳወቱ ወልሐቅድ ጥላቻ በተወሰኑ በአንዳንድ ጉዳዮች ይነሳና ነገር ግን ጥላቻ የሚባል ነገር ይፈጠራል ከዛ በኋላ በቃ ይህን ሰው አልወደውም ይህን ሴት እሷም እንደዛው ይህችን ሴት አልወዳትም ወይም በተቃራኒው አልወደውም አልወዳትም ይባባሉና በጥላቻ ከዛ በኋላ ያንን ሰው ሕቅድ የሚባል ነገር ይፈጠራል ሕቅድ ማለት ውስጣዊ የሆነ ልክ ከሐሰድ ጋር ወይም ከመቀኝነት ጋር የተመሳሰለ አንድ ሰው ላይ መጥፎ ነገር እንዲፈጠርበት መመኘት ማለት حقد مالت يا حقد مالت ليلو እንደዚሁ ምቀኝነት ሌሎቹም ነገሮች ተጨማምረውበት ነገር ግን ያ ሰው እንዲጎዳ ማሰብ ማለት እንዲጎዳ እንዲሰቃይ እንዲጠፋ ያለው ነገር ሁሉ እንዲበላሽበት መመኘት ማለት
حقد بتام ادغنيا نجر نو كطلاچا غار يتيازا نو نبي صلى الله عليه وسلم بحديثه لا تباغضوا لا تباغضوا ولا تحاسدوا ولا تدابروا وكونوا عباد الله اخوانا ولا يحل لمسلم ان يهجر اخاه فوق ثلاث رواه البخاري اهون البخاري بزغبوت حديث لا نبي صلى الله عليه وسلم اتطلالوا اتمكنيانو اتجربا اتسطاطوا بالله ባሪያነት ላይ ወንድማማች ሆኑ አንድ ላይ ሆናችሁ ወላ ይህሉ ለሙስሊም ሙስሊም ሆኖ አንድ ወንድሙን 3 ቀን ወይም ከ3 ቀን በላይ ሊያኮርፈው አይገባም ብለው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ነግረውናል። ሌላ በመጨረሻ የምጠቅሰው አልኪብር ወልጉሩር እንደዚሁ ወንድማማችነትን ከሚሸረሽርና ከሚያበላሽው ከሆነው ነገር ኩራትና መጎራር ነው። ጉራ ይሉታል ሌሎች ጉራት ኩራት ጉራ ሁለቱም ጉራ ሚለው እንደውም ከአረብኛ ጋር የተያዘ ነው ጉሩር ጉሩር ጉራ ኪብር ማለት በነብዩ ሰለላሁ ዐለይሂ ወሰለም አገላለጽ ኩራት ብሎ ማለት አንድ ጊዜ ኩራት ብሎ ማለት በጣም አደገኛ ነው ጀሃነም የሚከታችሁ ጥፋት ነው ብለው በሚገልጹበት ወቅት አንድ ሰሃቢ ረዲየላሁ ዐንሁ ምናላቸው ያ ረሱላህ ኢኒ احب ان انتعل نعلا حسنا قنجو يهونه چاما ملبسن ودالو والبس لباسا حسنا ويم قنجو يهونه لبسن ملبس ودالهوننا يانن بما درغبت وقت دغمو دس يلهيال نا يا سميته كرات نو وي بلو نبيون صلى الله عليه وسلم تيقاچو ويم اندي هاينتون نغر ما درقي بزي وقت من قالوت نبي صلى الله عليه وسلم لا ان الله جميل يحب الجمال እንዳውም አላህ ቆንጆ ነው ቆንጆ ነገርንም ይወዳል አሉና ከዛ ግን ስለ ኩራት ምንነት ግን ሲገልጹ ምን አሉ አልኪብሩ በጠሩ الحق وغمط الناس ኩራት ብሎ ማለት በጠሩ الحق حقን መገፍተር ነው حقን አለ መቀበል حق የሆነ ነገር ከትንሽም ሰው ሊመጣ ይችላል ምናልባት እኛ የአንድ ድርጅት ኃላፊ እንሆንና ግን ከድርጅት ኃላፊ ያልሆነ አንድ ዘበኛውም ሊሆን ይችላል ወይም ሌላ ምናልባት በሥራ ደረጃ የሥራ ድርሻው በጣም ዝቅተኛ የሆነ ሰው መጥቶ ይሄ ነገር ግን ትክክል አይደለም ሊለን ይችላል በዚህ ወቅት የመቀበል ችሎታ ማለት ይሄንን የማያደርግ ሰው ነው ኩራተኛ ብለው ነብዩ ሰለላሁ ዐለይሂ ወሰለም حق የሆነ حق መሆኑን ያወቀ ወይም حق ለመሆኑ እንኳን ለመፈተሽ በሩን ለመክፈትም ዝግጁ ያልሆነ ማለት እንደዚህ አይነቱ በጠሩ الحق ይሄ ነው وغمط الناس ማለት ደግሞ ሰዎችን ማሳነስ ሰዎችን ማሳነስ ባላቸው የሥራ ደረጃ ምክንያት ባላቸው የሀብት ደረጃ ምክንያት በዘር ምክንያት በቋንቋ ምክንያት በተለያዩ የሌላ የተለያዩ አንዳንድ ማንኛውም መነሻ ይኑረው ብቻ ግን ይሄ ሰው ከኔ ያነሰ ነው ብሎ ባነሰ አይኒ ማየት ነብዩ صلى الله عليه وسلم በሌላ ሐዲስ ላይ بحسب امرء من المؤمن ان بحسب امرء من المسلم ان يحقر اخاه بحسب امرء من الشر ان يحقر اخاه المسلم لسولج يوم القيامه الله سبحانه وتعالى بقى ود جهنم هيد لمباياو بقيو نو من ما درغو ان يحقر اخاه المسلم مسلم يهونه وندمون ما سانسو بلاو نبي صلى الله عليه وسلم قال سوال እንግዲህ ሌላ ብዙ አሉ አንዳንድ በፊቅህ ጉዳይ ላይ በመንማማርበት ወቅት የሚነሱ ለምሳሌ ወንድም ላይ ወይም እህቷ ላይ ጋብቻ ጉዳይ ውስጥ አልቃ መግባት ለምሳሌ አንድ ወንድም ያሰባት የሆነችን እህት ሄዶ እሱ ሚስጥር ሊነግረው ይችላል ወይም ይሰማል ግን ያንን እየሰማ እያወቀ እሱ ወይም ሽማግሌ ልኮ በመጣበቅ ላይ ባለበት ሁኔታ ጣልቃ መግባትን የመሰለ ወይም በንግድ ጉዳይ ላይ አንዱ ሊሸጥ ወይም ሊገዛ ያሰበው ነገር ተሽቀዳድሞ ሄዶ በሱ ላይ መግዛት ወይም በሱ ላይ መሸጥ ቀደም ከተቀሰናቸው አንዳንድ ሌላ ተጨማሪ ሆነው ሊታሰቡ የሚገቡ ነገሮች እንዲሁ በመጥፎ የሆነ ቃላት መወራወር አንዳንድ ጊዜ በተለያዩ ሐሳቦች ላይ በሚነሳበት ወቅት የተሻለ የሆነ ቃልን ምረጡ ብለዋል የተሻለ የሆነ ቃል አንድ ጊዜ ኢማሙ ማሊክ رحمه መጣና አንዱ ሰው የሆነ ነገር አላቸው ከዛ ምን አሉት اكسو قولك አሉት ንግግርህን ልብስ አልብሰው አሉት يعني ምን ማለት ነው አንዳንድ ንግግር አለ ልብስ አለበሰም ራቁቱም ነው
يعني لا سمي من هنا ليزغننال ويم عندانده ሁለት ወይ 3 ትርጉም ይዝና ሰው ያደናግራል ስለዚህ እንደዛ አይነት እንዳይሆን እባክህ ንግግርህን ልብስ አልብሰዋል ስለዚህ በዚህ አይነት መልኩ ኢንሻአላህ ተዓላ የወንድማማችነትን ሁኔታ ልንጠብቅ ይገባል እንግዲህ በወንድማማች ጉዳይ ላይ ወንድማማችነታችንን ለመጠበቅ የሚረዱን ብለን የተነሳንባቸው ያነሳናቸው አንዳ ነጥቦች ነበሩ ቀጥሎ ደግሞ ለምን እንደዚሁ ደግሞ ለምንድነው ወንድማማችነታችን የሚደፈርሰው ወይም የሚበላሸው በሚለውም ነገር ላይ እንደዚሁ ያነሳናቸው ነጥቦች ነበሩ እነዚህ ተጨማሪዎች ሆነው ኢንሻአላህ በወንድማማችነት ዙሪያ ላይ የዛሬው ይህ የመጨረሻው ትምርታችን ይሆናል በሚቀጥለው ኢንሻአላህ በአዲስ ራስ እስከነገናኝ ድረስ በዚሁ ጉዳይ ላይ አሁን ባነሳናቸው ጉዳዮች ላይ አንዳንድ ተጨማሪ ለታነሷቸው የምትፈልጓቸው ነገሮች ወይም ጥያቄዎች ካሉ ከእናንተ በኩል ኢንሻአላህ ለስማና አላህ ካለ አላህ ካቆየን በሚቀጥለው ሳምንት በሌላ ራስ ኢንሻአላህ እንገናኛለን ጥያቄ ላይ ኢንሻአላህ መፍራት የለብንም አብሽሩ ቢስሚላህ አልሐምዱሊላህ ታከ وهجرهم هجرا جميلا يميلهم مقرف المتلالات المتلالات سواء لما قرف يميلهم مقرارات وهجرهم هجرا جميلا يميلهم نعم الله سبحانه وتعالى وهجرهم هجرا جميلا إهن علماء أوش بميدك صبت وقت ملالو بتلي إهنن يا قرآن آيات بمن كتاتلبت وقت مكة كتوردوت آيات وش عندونه እንደዚህ አይነቱን ፍርድ ደግሞ የተሰጠባቸው በጣም ወጣ ያሉ በጣም ኃይለኛ የሆነ ጥፋትን የሚያደርጉ የሆኑ ሙሽሪኮቹ ላይ ነው እንደነዚህ አይነቶቹን በሚያኮርፉበት ወቅት ነብይ ሰለላሁ ዐለይሂ ወሰለም ሀጅር ሲተዋቸው ማለት መተው ሙሉ በሙሉ መተው ሲባል ግን ሀጅራን ጀሚላ ማለት ዙልም የሌለበት ማለት እነሱን በደል በደል የማንበድልበት የሆነ ማለት ያኒ ምናልባትም በሌላው አገላለጽ ደግሞ እንደዚሁ ክፍት የሆነች መንገድ ያለው ምናልባት ለመነጋገር ምናልባት የሆነ ሐሳብ ወደፊት እርቅ ለማድረግም ክፍት የሆነ መስመር ያለበት ሌላው ነብዩ ሰለላሁ ዐለይሂ ወሰለም ይሄንን አስመልክተው ከተቀሰሱት ሐዲስ አለ ኢማሙ ትርሚዚ ኢማሙ ነሳኢ በዘገቡት ሐዲስ ላይ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በጣም የሚገርም حديث ነው በጣም ቆንጆ የሆነ حديث ምን ይላሉ ነብይ صلى الله عليه وسلم يعني ሁሉም حديثቸው ቆንጆ ነው ግን አንዳንዱ በጣም በህይወታችን ላይ ተግባራዊ ካደረግነው የሚጠቅመን የሆነ ብዙ ነጥቦች አሉ ከዛ ውስጥ አንዱ ምን ይላል ነብይ صلى الله عليه وسلم በሚሉት حديث ላይ احبب حبيبك هونا ما عسى ان يكون بغيضك يوما ما ابغض بغيضك هونا ما عسى ان يكون حبيبك يوما ما من مالتنا ست وداج بلكو توداج عندن بتام متفقرون سو لك ادرجلت مال لك ابجلت طرف يليلو اتادرغو مالت بمتوداجو وقت لمن عند كان تطالاو يهونالنا عندن غزي لمطالات انكون اندايمتش ادرغه اتوداج مالتنا ያን አንዳንድ ሰዎች በጣም ሲዋደዱ ወይም ሲፋቀሩ ያላቸው ሁኔታ ምንድነው በውሸት ላይ ተገነባ በቃላቶች ራሱ ገደብ የሌለው አንተ እንዲና አንተ በጣም ጠራፍ የደረሰ የሆነ አይነት መሞጋገስ ያለበትና ፈጽሞ እነዚህ ሰዎች ሊለያዩ የማይችሉ የሚመስሉ እስከሚሆን ድረስ ይሆናል ከዛ በኋላ ሲለያዩ የሚያደርጉት ተግባር ግን ያንን ነገር አፍራሽ ሆኖ በጣም አሳፋሪና እነሱን የሚያስወቅስ አይነት ሆኖ ነው የሚገኘው ትላንት እንዲህ ብለ ዛሬ እንደዚህ ትላለና ብዙ ይታያል ደግሞ አንዳንዴ በፍጹም በቃ እነዚህ ሰዎች እንደነዚህ የሚዋደድ እንደነዚህ የሚፋቀር ሰው የለም ብለ በጣም ቁርጥ አድርገው የምትናገርበት ሁኔታ ባለበት ሁኔታ ግን ተለዋውጠው እንደነሱ ደግሞ አዱ ወይም ጣላት ሆኖ ደግሞ የማይገኝ ሆነበት የሆነበት ሁኔታ ታያለ በሌላው እንደዚሁ ابغض ابغضك هونما طلعتهنم اندزاو بلكو طلو منجد تولت مكنياتهم عند كان وداجو تونالهنا لمثال عندند غزي بظلم يمسددبو يهونو سوت عندن سو اندزي نو وشا نو اندزي نو بلو تناغرو سيابقا كذا بوحالا منالبات بيواددوس يهونا غزي بهونا نغب تلوطو تارقو
እና ያንን ቃል እንዴት አድርጎ ነው የሚያከመው? የተለያየ ጥግ የነካ መጥፎ የሆነ ነገር የተናገረን ሰው በጣም ፍቅሩ ላይ ራሱ ምን ያመጣል? ጉዳት ያመጣል። ለዚህ ነው ሌላው ቀርቶ እኛ በቤተሰብ ደረጃ ወንድምና እህት ወይም ደግሞ ባልና ሚስት በሚኖሩበት ወቅት ይሄን ነገር ሊሰሩበት ይገባል። አንዳንዴ የሆነች ጥፋት በደረሰ ቁጥር በዛ ጥፋት የተነሳ እስከ ጥግ ድረስ ተሰዳድበው እስከ ጥግ ድረስ በጣም ተሞላልጨው ሲያበቁ እንደገና ማረም በጣም ያቀታቸዋል። እና والله تعالى عالم እንደዚህ ነው የተረዳሁት። እስኪ ተጨማሪ ነገር ካለ አብሽር። جزاك الله خير. نعم نعم باسلام باسلام يعني عند سو عندن سو مسلل بمل ودما ماچنت بهوتاچو بمينوروبت بنورمال هوتاچو لاي سللا مادرج حرام نو فصمو ايتشال لا سيكوريتي بيربز يميبال ايه اديس احكام نو بنبيو غزي صلى الله عليه وسلم يادرغو ينبرو مندنو ب واحي الله سبحانه وتعالى ينغراچوال بسحاباوش مهكل محل عندان نغروش يكستو جن ليلاو دغمو النرسونا بكافيروچو محل ويم دغمو بمشريكوچو مهكل بالا عندان يطورنات ويمساسلوت مكنيات مكناتاوي بهونو غداوش لاي جن يلكو نبر አንዳንድ ሰዎችን ይልካሉ ቀስ ብሎ ሄዶ ያጠናላቸዋል ይመጣሉ ይሄ ችግር የለውም በዚህ ጉዳይ ላይ ግን በሴኩሪቲ ወይም ደግሞ ሙስሊሞቹ መሐከል ላይ ባለ ጉዳይ ላይ ግን እርስ በርሳቸው ላይ ሸሪዓውን በማይጋፋ መልኩ ያሉ የሆኑ ተሐሱስ ብቻ በሚለው ስም የሚገቡአሉ ተሐሱስ ፍንጮች ያያ ከፍንጮች ጋር በተያያዘ ብቻ የሚደረጉ እንጂ ገና ከጅምሩ ግን አንድ ሰው የሆነ ቦታ ሄደ ምን ያረግ ነው እናም ብሎ ማየት በእስላም አይፈቀድም። ለዚህ እንደውም አንድ አثر አስተውሳለሁ عمر بن الخطاب رضي الله عنه የሆኑ ሰዎች ከዚህ ግርግዳ ጀርባ ቁጭ ብለው መጠጥ እየጠጡ ነው ተብሎ ተነገረው። ከዚህ ግርግዳ ጀርባ ቁጭ ብለው መጠጥ እየጠጡ ነው ተብሎ ተነገረው። ከዛ እነሱ ሳይያውቁ በ እንትን ላይ በግርግዳው ላይ አልፎ አጠገባቸው ዱብ ባለባቸው እና ተነገጡ። እነተም መጠጥ ይዘዋል ሰዎቹ ማለት ግን ምንድነው ያሉት እነሱ والله عمر بن الخطاب ልትቀጣን አትችልም ማለት ለምን ያንተ ወንጀል ከኛ ይበልጣል አሉት። ያን ያው የሰካራም ዓሊም አጋጥመ ነውና እነሱ ከሱ በሱ ጉዳ ከሱ ጋር በተያዘ የሚያቆስ ነው። الله سبحانه وتعالى قرأ له وقت البيوت من ابوابها واتقوا الله يعني ببرو غبو يلال ببرو لمثال ستغاو ياونه بوتا انكواكتا اسفقده نو مغبات يالنا ليلاو قرتو بقدادا عندها تملكت تبلوال بحديث لا ليلاو قرتو بقدادا سي عيون بيطنقلونا بيعوط اوراس وانجلهنيا ادلم تبلوال سلازي اندزي عينت ممرياوچ باللوبت هنيتا سويهو تدبقو هيدو اندزي زلو ميازو نسون ادغا نبرو ስለዚህ ምን አሉት ያንተ ወንጀልዮ እና እነተም ትትዋቸዋል ነው የሚለው ይሄ አልቀዳ ቀዳ عمر በሚለው አንድ ኪታቦች ላይ ያየነው ነው። ስለዚህ በእስላም አንድን ሰው ተሰትሮ ቤቱ ዘግቶ በመሳሰሉት በሚያደርገው ነገር ላይ ከ يعني الله سبحانه وتعالى ብቻ ነው ያለው። ነገር ግን እንዳልኩ በተሐሱስ ከእስላም ጋር ወይም ከጦርነት ጋር በተያያዘ ወይም የመስላሐተል উম্মা የኡማውን አጠቃላይ መስላሐ በተመለከተ የሚዳስሱ የሆኑ የሚጎዱ የሆኑ ነገሮች እንዳሆኑ አንዳንድ ጥፋቶችን ያዘሉ ነገሮች ካሉ ግን ያንን ፍንጭ ይዞ በትክክል መረጃ ይዞ ማጣራት የመሳሰሉት ነገሮች ግን ይፈቀድለታል። ና ባቡ ይሄ በተለይ አዲስ የሆነ ባብ ስለሆነ ማለት ይሄ ስለ ተጀሱስ ምናምን ራሱን የቻለው አንዳንድ የሚጽፉ ሰዎች አሉ እነሱን ማየትም ይቻላል በደም ኢንሻአላ የበለጠ መብሰል ያለበት ነገር ነው ግን ጥያቄ ከሌላችሁ ኢንሻአላ ለዛሬ ጨለማም ስለሆነ ወሰለላሁ ዐላ ሰይና መሐመድ ወዐላ አሊሂ ወሰህቢሂ ሰለላሁ ዐለይሂ ወሰለም ወራህመቱላሂ ወበረካቱ